ሰላም ውድ ቤተሰቦች እንዴት ናችሁ? ኪዳኑ ነኝ ከለማወቅ ቲዩብ። ዛሬ በከተማችን እጅግ ተወዳጅ የሆኑ የመጡትን የማሩቲ ሱዙኪ የ2021 ምርት የሆኑትን ስዊፍት መኪና የደህንነትና የሌባ መጠበቂያ አላርም እንዴት ማስተካከል እንደሚቻል ልናሳያችሁ ወደናል። በጥሞና እንድትከታተሉ እንጋብዛለን። ለቻነሉ አዲስ ከሆኑ እባክዎን ሰብስክራይብ ማድረግ እንዳይረሱ፣ አዳዲስ ቪዲዮዎች ደግሞ እንዲደርሱ የቁልፏን ምልክት መጫን እንዳትረሱ። አሁን በቀጥታ ወደ ቪዲዮው። I see her rolling up, Uber black Cadillac, high heel boots and a sexy body full of tats. Baby's bad. መኪናዋ በተለያየ አማራጭ ቀርባለች። በፑሽ በተን የሚሰራና በቁልፍ ማለት ነው። እንደምትመለከቱት የፑሽ በተኗን ላሳያችሁ ነው የፈለኩት። ስለዚህ እጅግ ውብ የሆነ ውስጣዊ እንትን አላት። የፑሽ በተን ሞተር መጀመሪያ ማስነሳት ይጠበቅብናል። ስለዚህ በማስነሳት እንጀምራለን ማለት ነው። ስለዚህ ዲስፕሌይም እንደምትመለከቱት ነው። የአንቲ ቴፍት ወይም ደግሞ የደህንነት መጠበቂያ አላርሙን እንዴት አክቲቬት ማድረግ እንደምንችል ለማሳየት እንሞክራለን። ዳሽቦርዱ እንደምታዩት ነው። እጅግ ጥርት ያለ የውጭውን ቴምፕሬቸር፣ የማርሹን አይነት፣ ሌሎች ኪሎ ሜትር አቨሬጅ ነዳጅ አጠቃቀማችንን ሁሉም ነገሮች የሚያሳይ ነው። ስለዚህ ሁለት በተኖች አሉ ዳሽቦርድ ላይ ግራና ቀኝ። የግራዋ እንደምትመለከቷት የምታሳየንን እንደምታውቁት ትሪፕዋን የምንሄደውን ኤ፣ ትሪፕ ቢ፣ ቶታል ኪሎ ሜትሩን እነዚህን በግራዋን በተን በመጫን የምታሳየን ነች። በግራዋ ማለት ነው ማየት የምንችለው። እንዲያውም ዲስፕሌዩ ላይ የተለያየ ቼክ ኢንጂን፣ ሌሎች ዲስፕሌዎችን እያንዳንዱ መኪናዋ ላይ ያሉትን አላርሞች እና ደህንነት እንትኖች ያሳየናል ማለት ነው። በስተቀኝ ያለችዋ ዳሽቦርዱ ላይ በስተቀኝ ያለችዋ በተን እዚህ በተን ላይ ነች። ዋናው ሚስጥሩ ያለው የደህንነት መጠበቂያውንም አጀስት የምናደርገው እዛ ላይ ነው። በቀይ በተኑ ስንጫን ባለን ነዳጅ ምን ያህል ኪሎ ሜትር ሬንጅ መሄድ እንችላለን፣ መኪናዋ በሌትር ምን ያህል ኪሎ ሜትር እየሄደች ነው አቨሬጅ፣ እሱን ምናምን በቀኝ በተኗን በመጫን የምናገኘው እንትን ነው። ስለዚህ አሁን የምናደርገው ምንድን ነው? የቀኝ በተኗን ለ5 ሰከንድ ተጭነን እንቆያለን ማለት ነው። ተጭነን ስንቆይ የተለያዩ ውስጥ ላይ ሴቲንጎች እናገኛለን ማለት ነው። ስለዚህ ተጭነን ለ5 ሰከንድ እንቆየ እንትኗን የቀኝ በተኗን ስንጫን መጀመሪያ የሚወጣለን የክሎክ የሚለው ነው ማለት ነው። ክሎክ ይወጣልናል። ስለ ሰዓቱንም በ24 ሰዓት በ12 ሰዓት ማጀስት የምናደርግበት ክሎክ ይወጣልናል። በመቀጠል ዶር ሚል ይወጣልናል። የበር ሴቲንግ ማለት ነው። ስለ በር አቆላለፍ፣ የፍጥነት ጊዜ እንዴት እንደሚቆለፍ፣ በሩ እንዴት ነው የምናደርገው፣ በቁልፍ ስንከፍተው ፍጥነት ጊዜ ምንድን ነው የሚደረገው እና ነገር አይነት የሚሉትን እሱን የሚያሳየን ማለት ነው። እዛ ላይ ደግሞ እያንዳንዶቹ ላይ ሁለት ሴቲንጎች አሉ። ሁለት ሴቲንጎችም ይወጡልናል ማለት ነው። አራቱም በሮች በአንድ ቁልፍ ስንጫ እንዲከፈት SL1 SL2 ምናምን የሚል ሴኪሪቲ ሴቲንግ ላይ ነው የምናገኘው። ስለዚህ ወደ ሴኪሪቲ ሴቲንግ ቀጣይ እንሄዳለን ማለት ነው። ይሄ ዶር ላይ ነው የምናገኘው። የዛን ሴኪሪቲ ላይ S1 S2 S3 S4 የሚሉ ሴቲንጎች አሉ ማለት ነው። ስለዚህ እነዛን ለማየት እንሞክራለን ማለት ነው። በመቀጠል የሌባ መቆጣጠሩን S2 ላይ ነው የምናገኘው። S2ን ስንጫን ቅድም እንደነገርኳችሁ SL1 እና SL2 የሚባሉ አሉ። በዲፎልት SL2 ከሆነ እናንተ ወደ SL1 መቀየር አለብን። አክቲቬት ለማድረግ ወይ ደግሞ ኢኔብል ለማድረግ SL1 ነው ሴሌክት የምናደርገው ማለት ነው። ስለዚህ SL2 ከሆነ እናንተ ወደ SL1 ትቀይሩታላችሁ ማለት ነው። የዛን ጊዜ ሙሉ አላርም አክቲቬት አረግ ነው ማለት ነው። አላርም ሴንሰሩ እንዲሰራ አረግ ነው ማለት ነው። እንዲጮህ አረግ ነው ማለት ነው። ሌባ ሲነካው ደን በS3 ሰክሰስ ይለናል እንደምትመለከቱ። በመቀጠል S3 ላይ ነው የምንጫነው። S3 ያለውን ሾክ ሌቭል ሴንሰር አጀስትመንት ነው። ስለዚህ በምን ያህል ሾክ እንዲነሳ አላርሙ እንዲጮህ ማድረግ ማለት ነው። በምን ያህል ክብደት ወይ ደግሞ መጫን
ወይን ንክኪ እንዲነሳ ማድረግ ነው። እስከ 15 L15 ድረስ አለን። ስለዚህ ዲፎልት አይታችሁ እንደምትፈልጉት መጠን እንደ ሴንሲቲቪቲ እንደምትፈልጉት ነገር እስከ 15 ሴሌክት ማድረግ ትችላላችሁ። ባይ ዲፎልት ብዙ ጊዜ 9 ላይ ነው የሚመረጠው። ስለዚህ እዚህ ላይ መተው ትችላላችሁ። ስለዚህ ትንሽም ነካ ሲደረግ እንዲጮህ ማለት ነው። ሰክሰስ ታደርጉታላችሁ። እዚህ ላይ ወደ S4 ትሄዳላችሁ። S4 ደግሞ የአላርሙ መጠን ነው የሚያሳያችሁ። አላርማችሁ መጠን ምን ያህል መጮህ አለበት ድምፁ ማለት ነው። ስለዚህ ያን ድምፅም ሴት ታደርጋላችሁ ምን ያህል እንደሚጮህ እሱም እስከ 15 ይሄድልናል። S4 L1 L02 L03 እያለ እስከ 15 ይሄዳል። ያንንም በምትፈልጉት መጠን ሴት ታደርጋላችሁ። ጩኸቱ እንግዲህ ይሄን ይመስላል። ከዛ ስንጨርስ ማለት ነው መኪናዋ ይሄን ድምፅ ታሰማናለች ማለት ነው። እንደተመለከታችሁት እንግዲህ አላርሙን አክቲቬት አድርገናል። S1 በመጫን S2 ላይ ማለት ነው። በአብዛኛው መኪኖች ላይ የስዊፍት ላይ ተመሳሳይ ስለሆነ ለዲዛይርም እንደዛ ነው። በዛ መሰረት ማስተካከል ትችላላችሁ ማለት ነው። በመቀጠል እስቲ እስካሁን ያየናቸውን ፕሮሲጀሮች በሰመሪ ማለት ነው በጽሁፍ ማለት ነው ምን እንደሚነካ የሚያሳየውን ቪዲዮ በጥሞና እንድትከታተሉት እንጋብዛለን። እናመሰግናለን።